ኦኬ እሺ አሁን አብረን የምናየው ሂተር ጋን ነው። ይሄ ተበላሽቷል። ንፋስ ማውጫው ተበላሽቶ ነው። ስለዚህ የዚህ ነው ካውያ ሶልደር ፓርቱ ይሰራል። ሶልደር አይረኑ ፓርት ይሰራል። ካውያው ፓርት ይሰራል። ግን የማይሰራው ሶልደር አይረን ፓርቱ ነው እና ንፋስ ብቻ ነው የሚያወጣው፣ ሙቀት አያወጣም። አንዳንዴ ደግሞ ሙቀት ማያወጣ ንፋስ ብቻ የሚያወጣ ከሆነ አለም ደግሞ እንደዚህ አይነት ሜሴጅ የሚያመጣ ከሆነ ይሄንን መቀየር ያስፈልጋል ማለት ነው። ግዴታ በአዲስ እንቀይራለን ማለት ነው። ይሄ አዲስ ነው። ስለዚህ እንዴት እንደምንቀይር እናያለን። የራሳቸው ብሎኖች አሉ በጎን በኩል እሱን እንዴት እንደምናወጣ እናያለን። መጀመሪያ ፓወር ማቋረጥ ነው። ወደ ሮቦት ተማሪዎቻችን እንግዲህ እያደረግን ያለ ነው። ይሄንን ስራ እየሰራን ያለ ነው ከተማሪዎቻችን ጋር ነው። ያው እየፈታ ነው ያለው። ተፈቶ ያው ውስጣዊ ፓርቱን ነው የሚያሳየን። ይሄኛው ንፋስ ወደ ውጪ ወደ ኋላ እንዳይመለስ በግሉ የታሸገ ነው። ገመዶቹ አሉ። ይሄ ቮልቴጅ ነው፣ የቮልቴጅ ገመድ ነው። ነጫጮቹ ደግሞ የሂተር ገመድ ነው። ቢጫው ደግሞ የግራውንድ ነው። ይሄ የሚሳብ ነው፣ ተስቦ ይወጣል። ያው ትክክለኛ ብሎር እንደዚህ ነው መሆን የነበረበት። እየሰራ ያለው ይሄኛው እንደዚህ ነው መሆን ነበረበት። ያኛው ይሄንን አሳይም። አሁን ይሄ ሌላኛው ብሎር ነው፣ የተበላሸው ብሎር አይደለም። በሌላኛው ካውያ ሙቀት ተጠቅመን እዚች ጋር ግሉ የሚጠበቅ ወይም ማጣበቂያ ያስፈልገናል። ለምን ንፋሱ ይሄ ከጋኑ የሚመጣ ንፋስ ወደ ኋላ ሳይመለስ ወደ ሂጄታው መሄድ ስላለበት መደፈን አለበት። ይሄ በደንብ ነው እንትን መሆን አለበት። ከዛ ገመዶችን ማስለቀቅ አለብን። እሺ አሁን ይሄኛው በመርፌ ነው የሚወጣው። እንዴት እንደምናወጣ አሳያችኋለሁ። እሺ ይሄንን ቺኛዋን ለማውጣት ሲትታያለች ሽቦ ቺኛዋ የትኛው ብዙ ሽቦዎች እንዲህ ነው የሚወጡት። የቲቪ ኤሌክትሮኒክስ ላይ የቴሌኮምፒውተር ላይ እንደዚህ ጫን ስፕሪንግ ነገር ናት። ወላ ሳብ ደረገ። ቺኛዋ አይለች ጠነከረች። ከዛ በኋላ ይሄ ካደረግን በኋላ ይሄ ግራውንዱን እናስለቅቃለን። ይሄ ይወጣል። ከዛ በኋላ ይሄ እንዲበጠስ ያደረገው ስለተቃጠለ ነው። ምንም አይጠቅምም። ይሄ አሁን በቃ መጣል።
ከዛ ውስጡ እናሰራለን ስላካተለ እንደዚህ ካደረግን በኋላ አዲሱ ብሎራችን ይሄ ያው መጠምጠም ዲቪውን ይመረጣል ቼክ ያላችሁ ምን እናደርጋለን በቻል በሁለት ማስገባት ይመረጣል በሁለት ብናስገባ ይመረጣል እዚህ ጋር ይሄ ምንድነው ብያቸዋለሁ እዚህ ጋር ኔጌቲቭ በኩል ፖዚቲቭ በኩል ደግሞ በላይ በኩል ነው ይሄ ፖላሪቲ የላቸውም ይተርናቸው እነሱ ቢቀያየሩ ችግር የለም ሁለቱም ፖዚቲቭ ስለሆነ ያው እንደዚህ ካወጣን በኋላ ያወጣል አሁን የቀረን ምንድነው ግራውንዱ ነው ይሄ ግራውንድ ማለት ኤሌክትሮኒክስ ስንሰራ ንዝረት ይፈጠራል ያ ነገር እንዳይፈጠር ያደርጋል ይሄን ካደረግን በኋላ እቺኛዋ ቱቦ አለች እዚህ ጋር ቱቦዋን ምን እናደርጋለን እናስገባለን ይሄን ካስገባን በኋላ አሁን ያወጣናቸው ቦታዎችን አስገባት ይሄንን ምሳሌ እቺኛዋ ወደ ላይ እናዞርና እንዲህ አይደል ነበረችው እቺን እንዲህ እናስገባታለን ይሄው ትገባለች እቺም እንዲህ ከገባሽ በኋላ ወደ ነቀላት ቦታ መስመር ፖላሪቲ የሌላት ያለው ፖላሪቲ እሷ ናት አሁን እዚች ጋር ማቀፊያ ስላለች ማቀፊያውን ልሰጣት እቺ ማቀፊያ አለች አሁን ሲገባ ይሄ እንዲህ ስለሆነ ኔጌቲቭን በላይ በኩል አደርጋለሁ በዚህ በኩል ቀይዋን በስር በኩል አደርጋታለሁ አይደል ከዛ በኋላ ሳስገባ ኔጌቲቭ በላይ በኩል ነው ያለበት አለም ነቀላት ቦታ ለምን ኔጌቲቭ ካፓሲተር የሚለው አለ ይሄ ደግሞ ባናረግም ችግር የለም ግን ግራውንድ እንዳይፈጠር ያደርጋል ማለት ነው እቺ ግራውንዷን ከቦዲ ጋር ማሰር ብቻ ነው አሁን ብሎሬ አገልግሎት ጀምሯል ማለት ነው አሁን እንስትና እናያለን ችግር የለም አሁን ቅድም በራሱ ይከፍት ነበር አሁን ይሄው ንፋስና ሙቀቱን እያወጣ ትክክለኛ ስራ ጀምሯል ማለት ነው ሰራ አሁን ሰራ ማለት ነው ይሄኛው ግን ንፋስ በቂ እየወጣ አይደለም ምክንያቱም ምንድነው እዚህ ጋር ክፍት ስለሆነ በዚህ በኩል ንፋስ ይወጣል ስለዚህ በግሉ መልሰን ምን እናደርጋለን ማለት ነው ወደ ቦታ እንመልሳለን ይሄኛው እዚህ አካባቢ እንዳንይዝ ጥንቃቄ ኦኬ ኦን አድርገዋል እዛ በኋላ በግሉ ካልዘጋ እንትን ንፋስ ንፋስ ወደዚህ እንዳይመጣ ነው አይደል ወደዚህ እንዳይመጣ አሁን ቆይ ይዝጋና ሲዘጋ አሁን ይሄ ሲበርድ ነው የሚዘጋው ራሱ ካለዛ አሁን ንፋሱ ወደኔ ይገፋል ይሄ ንፋስ በጣም ተጠቅሟል ይሄ ነጠላ ነው ሌላ ከሚገዛ አይሻልም ስለዚህ ሌላ ጊፓስ አደረጋለ ክፍያ ላይ አልተጨነጨ እንዴ ስንት ብር እንዳስከፈል 600 ብር ተስማምቼ 5 ብር ሰጥቶኝ አመጣላለሁ ብሎኝ
ይሄ ዋጋው ስንት ነው? አረ ጎርቶክ ነው ሄደው 2400 ብር አዲሱ እዚህ 8 ነው ሻሻውኔ ነው ሁሉ ይሄ ግሉ በደንብ ሲደርቅ ነው መጠቀም ያለባችሁ ለማስያዝ በደንብ መደረግ ያለበት ነው አሁን ይሄ ሲደርቅ ታያላችሁ ንፋስ የሚወጣ ንፋስ እዚህ ጋር እንግዲህ ጭሱን ቻሉት